እሺ ስሜ ተክለ ጉቱ ይባላልኝ የዚሁ የዳሞስ ወሬ ወረዳ እርሻና ተፈጥሮ ዘርፍ የአፈር ለምነት ማሻሻያ ዳይሬክተር ቡድን መሪ ነኝ። በዛሬው ዕለት የተወሰነ ከእናንተ ማብራራት መፈልገው እንግዲህ ስለ በርም ኮምፖስት ነው። በርም ኮምፖስት እንል እንግዲህ ኮምፖስቱ የተለያዩ የእንስሳትና የእጽዋት ቅሪቶችን በተስቦ ትል አማካኝነት ትሎቹ ይህን የእንስሳትን ቅሪትና የእጽዋትን ቅሪት ይበሉና ከበሉ በኋላ እነሱ የሚሸኑት የነሱ ኢዳሪ በርም ኮምፖስት ተብሎ ይጠራል። ይሄን ለማዘጋጀት የምንጠቀመው ያው የተለያዩ የእንስሳት ቅሪቶቹን ይበት ፍግ የመሳሰሉ ነገሮችን እንጠቀማለን። የእጽዋት ቅሪቶች የሚባሉትን ያው የተለያዩ የእጽዋት ቅሪቶቹን የበቆሎ ገለባ፣ ሰንበለጥ ሊሆን ይችላል። የተለያዩ የሰብል ቅሪቶቹን ሊበሰብሱ የሚችሉ ነገሮችን በሙሉ ለዚህ ፈርፈዝ እንጠቀማለን። ስለዚህ ይሄን የምንሰራበት በዚህ በተስቦ ትሎች አማካኝነት የምናዘጋጀው ኮምፖስት እንግዲህ በርም ኮምፖስት ተብሎ ይጠራል። ይሄን ስናዘጋጅ ያው ብዙ ጊዜ ሁለት ሂደቶች አሉ። አንደኛው የኮምፖስቱ አዘጋጃጀት ነው፣ የበርም ኮምፖስት አዘጋጃጀት ነው። ሁለተኛው ደግሞ የትሎቹን ነው የምናባዘው። በርም ኮምፖስት የሚባለው የኮምፖስት አዘጋጃጀት ነው። ሌላው ደግሞ በርም ካልቸር የሚባለው ትሎቹን እናባዛለን። ትሎቹን ያው የተለያዩ ቀበሌዎች ላይ እዚህ አሁን በሰርቶ ማሳያ ደረጃ ነው፣ ቦለላ ጫውከር ቀበሌ ላይ በሰርቶ ማሳያ ደረጃ ጀምረናል። ለቀጣይ ግን ሁሉንም ቀበሌዎች ሁሉንም አርሶ አደሮች ለማስተዋወቅ ወደ እነሱ ለማዳረስ ትሎቹን እናባዛለን። ኮምፖስቱን ደግሞ ሳይድ ባይ ሳይድ የኮምፖስቱን የማምረት ስራ ሁለት አይነት ስራ እየተሰራ ነው የሚገኘው። ኮምፖስቱን ስናመርት እንግዲህ የራሱ ፕሮሲጀር አለው። አንደኛ በትንሹ ሳጥን ያስፈልገናል። ኮምፖስቱን ለማዘጋጀት ሳጥን ያስፈልገናል። ሳጥኑ ሳይዙ ሊተልቅም ይችላል፣ በመጠኑም ሊሆን ይችላል። ያው እንደ ሁኔታው ነው የምናደርገው። አሁን እዚህ እኛ ያዘጋጀነው ሳጥን አለ። በዛ ሳጥኑን ካዘጋጀን በኋላ የሚያስፈልጉ ማቴሪያሎችን እናዘጋጃለን። ቅድም ያልኩትን የእንስሳትን ቅሪት ይበት ፍግ፣ እንደገና ደግሞ የእጽዋትን ቅጠላቅጠሎችን እናዘጋጃለን። እነዚያን ካዘጋጀን በኋላ በመጀመሪያ ስቴፍ እነዚህ ነገሮች ይደርቃሉ። ይበቱም ቢሆን ይደርቃል፣ እንደገና ደግሞ የእጽዋት ቅሪቶቹም ቢሆን እናደርቃለን። በመጀመሪያ ስቴፍ ላይ ካደረቅን በኋላ ለተወሰነ ስቴፍ እንዲበሰብሱ እናደርግ፣ የተወሰነ በከፍል የበሰበሰ ነገር መጠቀም ስላለብን እንዲበሰብስ እናደርጋለን። ይሄን እንዲበሰብስ የምናደርግበት ምክንያት ሪአክሽን ስለሚፈጠር ሪአክሽን ከተፈጠረ ትሎቹን በኋላ የሚፈጠረው ሙቀት የሚፈጠረው ሪአክሽን ትሎቹን ሊገል ስለሚችል በከፍል እንዲበሰብስ ውሃ አርከፍክፈን እንዲበሰብስ እናደርጋለን። እነዚህን ያዘጋጀናቸውን የእጽዋት ቅሪቶቹን ቾፕ እናደርጋለን። ያው ያ ማለት እንቆራርጠዋለን። ቆራርጠን አዘጋጅተን ያው ለትሎቹም በኋላ እንዲመች ቆራርጠን ይበቱንም ቢሆን ያው አዘጋጅተን ሁሉን አንድ ላይ ቀላቅለን ለሶስት ቀን ውሃ አርከፍክፈን በከፍል እንዲብላላ እናደርጋለን። ይሄን በከፍል የተብላላውን አምጥተን ባዘጋጀነው ሳጥን ላይ እናደርጋለን። ሳጥን ላይ ካደረግን በኋላ ያው የተዘጋጀ ትሎች አሉ። ትሎቹን እነዚህን ኮምፖስቱን የሚፈጥሩ የተስቦ ትሎቹን አምጥተን በዚህ በተዘጋጀው እንግዲህ የተዘጋጀው ነገር የነሱ ምግባቸው ነው ማለት ነው። የሚበሉት ምግባቸው ነው። በዚህ ሳጥን ላይ በምግባቸው ላይ ትሎቹን አምጥተን እናስቀምጣለን። ከዛ በኋላ እናቀላቅላለን አንድ ላይ። ከዛ በኋላ በራሳቸው ጊዜ ትሎቹ ወደ ውስጥ ይሰርጋሉ፣ ይገባሉ። ከዛ ውስጥ ለውስጥ በራሳቸው እንደፈለጉት እየዞሩ ይበላሉ፣ ይሸናሉ፣ ይበላሉ። ብዙ ነው የሚበሉት። ይበላሉ፣ ይሸናሉ፣ ይበላሉ፣ ይሸናሉ። ያን እየበሉ እየሸኑ እየበሉ ቢያንስ ከ15 እስከ 21 ቀን ውስጥ ያው ኮምፖስት ይፈጠራል ማለት ነው። ይሄ አሁን የጨመረው ነገር ሁሉ በሙሉ ከ15 እስከ 21 ቀናት ውስጥ ኮምፖስት ይሆን ሆኖ ያልቃል ማለት ነው። ይሄን እንግዲህ እንደ ኮምፖስት በተለያዩ በጓሮ አትክልቶች ላይ ይሄን እንደ ኮምፖስት እንጠቀማለን። አሁን ኮምፖስት ከሆኑ በኋላ በ15 እስከ 21 ቀን ውስጥ ማክሲመም የው 21 ቀን ከተጨመረ ከ21 ቀን በኋላ ይሄን ኮምፖስት የሆነውን የተዘጋጀውን በርም ኮምፖስት ሀርቨስት እናደርጋለን። ከትሎቹ እንለያለን ማለት ነው። በምንለይበት ጊዜ ያው የተለያዩ ሜቶዶች አሉ።
ግን አሁን እዚህ ጋር እኛ ምን ተጠቀመው ትሎቹን ወደ ፀሐይ እናወጣለን ወደ ፀሐይ ስናወጣ ትሎቹ ወደ ውስጥ ይገባሉ ፀሐይን ሲያገኙ ወደ ውስጥ ይገባሉ ወደ ውስጥ ሲገቡ ከላይ ኮምፖስቱ ይቀራል ይሄን ከላይ የሚቀረውን ኮምፖስት ሃርቨስት አርገን ሌላ ቦታ እናስቀምጣለን ትሎቹ ወደ ሲር ይገባሉ ይሄድን ሲነጥ እነሱ ወደ ውስጥ ይገባሉ ከላይ ኮምፖስቱን እናነሳለን አሁንም ወደ ውስጥ ይገባሉ እናነሳለን ወደ ውስጥ ይገባሉ ስለዚህ መጨረሻ ላይ ያው ትሎቹ ወደ ውስጥ ይቀራሉ እንደገና ደግሞ ኮምፖስቱን እንግዲህ በሌላ ቦታ ወስደን እናስቀምጣለን ማለት ነው እኛ ሲንጠቀም የቆየነው እንደዚህ አይነት ሜቶድ ነው ሌላው በወንፊትም ይለይበት ሂደት አለ በወንፊትም ይለየዋል ግን አሁን እኛ ምን ተጠቀመው በወንፊት ሳይሆን ወደ ፀሐይ እናወጣለን ፀሐይን ሲያገኙ እነሱ ትሎቹ ወደ ውስጥ ይገባሉ ኮምፖስቱ ከላይ ይቀራል ያንን በቀላሉ ያው ሰብስበን እናወጣለን ማለት ነው በርም ኮምፖስቱን በሚንሰራበት ጊዜ አሁን እኛ የተጠቀምነው ይሄ በሰርቶ ማሳያ ደረጃ ቤት አዘጋጅተናል ትንሽ የቤት አሁንችን ቤት አዘጋጅተን በዚህ በቤቱ ውስጥ ነው የተጠቀምነው ነገር ግን ባርሶ ይሄ በሰርቶ ማሳያ ደረጃ ነው ባርሶ አደር ደረጃ ሲነሄድ ግን በቀላሉ ይሄ አሁን የወረዳው ሰርቶ ማሳያ ስለሆነ እኛ በወረዳው ድጋፍ እዚህ ቤት አዘጋጅተን የመጀመሪያ በፋይለት ፕሮግራም በሰርቶ ማሳያ የጀመረበት ሁኔታ አለ ነገር ግን አሁን ወደ አርሶ አደሩ ይሄን ነገር ስንወስድ በተለያዩ ቀበሌዎች ላይ በገመማ ደረጃ በኤፍቲሲ ባርሶ አደር ማሰልጠኛ ደረጃ ማሰራት እንችላለን ነገር ግን ባርሶ አደር ደረጃ በቀላሉ ያው በረንዳ ላይ መስራት ይቻላል እንደገና ደግሞ ጥላ ላይ አሁን ለነሱ ብዙ ጊዜ ጥላቶች የሚሆኑ ወፎቹ ጥላት ናቸው ለትሉ ለተስቦትል እንደገና ደግሞ አይጦቹ ጥላት ናቸው እነዚህ ነገሮች በማይደርሱበት ቦታ ላይ ጥላ ስር ይሄ በቤቱ በረንዳ ላይ በቀላሉ መስራት ይቻላል ወለል ላይ ሸራ አንጥፈን በቀላሉ መስራት እንችላለን ሳጥን ላይ መስራት እንችላለን ቀርካ ባለበት አከባቢ የቀርካ ሳጥን አዘጋጅተን መስራት እንችላለን የሚል ነገር ተመጀመረ ጥቅሙን በመናይበት ጊዜ በርም ኮምፖስት እንግዲህ ከዘኛው በተለምዶ ከምንጠቀመው ኮምፖስት እጅግ በጣም ለምነቱ አፈርን ያፈሩን ለምነት ከመጠበቅ አኳያ ለምነቱን ከመጨመር አኳያ ጥቅሙ እጅግ የላቀ ነው የኛውን አሁን ኖርማል ኮምፖስቱን ስንጠቀም እንግዲህ ለአንድ ሲዝን ነው ያንን ኮምፖስት ምን ተጠቀመው ይሄን ኮምፖስት አንድ ጊዜ ከተጠቀመን ለቀጣይ 3 አመታት እንግዲህ መረቱ ጤንነቱ ተጠብቆ ለመረቱ ተጠብቆ እንዲቆይ ስለሚያደርግ ያው እጅግ በጣም ከፍተኛ ያው ለም ነው ከዘኛው ኮምፖስት አንጻር የመረቱን ለምነት ከመጠበቅ አኳያ ጥቅሙ የላቀ ስለሆነ አርሶ አደሮቹ ይሄን በጓሮ ላይ ስፔሻሊ በጓሮ ላይ በሚንጠቀመው ጓሮ አትክልት ላይ የተለያዩ አትክልቶች ላይ ቡና ችግኝ ላይ በመደብ ላይ ትራንስፕላንት እናደርግን በማሳ ላይ ይሄን ነገር ቢንጠቀም ምርቱን ማሳደግ እንችላለን እጥፍ አርገን ማሳደግ እንችላለን።